የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? ቅድስት ቤተክርስቲያናችን በወርሃ መስከረም ከመታከብራቸው አንዱና ዋነኛው የመስቀል በዓል ነው። ሰሞኑ የመስቀል ሰሞን ነውና ዛሬም ከመስቀል ጉዳይ ሳንወጣ የመስቀል አይነቶችን መነሻ በማድረግ መስቀል በኢትዮጵያውያን ዘንድ ያለውን ባህላዊ አከባበር እንዲሁም ከመስቀል ጋር የተያያዙ ስነ ቃሎችን እንመለከታለን። በመጨረሻም የመስቀል በዓል በዩኔስኮ መመዝገቡን በተመለከተ ወደ እናንተ እናደርሳለን። በቅድሚያ የመስቀል አይነቶችን እንመልከት። ናዝራዊ የሚለው ይቀድማል። ናዝራዊ የሚልበት መስቀል መድኃኒታችን በናዝሬት በማደጉ ኢየሱስ ናዝራዊ ንጉሥ አይሁድ የሚል የተጻፈበት በመሆኑ የተሰቀለበት መስቀል ናዝራዊ መስቀል ይባላል። የአግድመት ያለው ነው አቀራረጹ። ይህንን መስቀል በልዩ ልዩ መልክ ባይታውያን ናዝራውያን ተብለው የሚጠሩም ራሳቸው ለእግዚአብሔር የለዩ ሰዎች በበትር ጫፍ ላይ እየቀረጹ ይይዙታል። ያንን ምንድነው ከስር ሾል ያለ ሆኖ ብረቱ መሬት ላይ ተተክሎ ቤተ ክርስቲያን በሌለበት በበረሃ በግል ጸሎት ሲያደርሱ በመስቀሉ አንጻር ለመስገድ እንዲችሉ የሚጠቀሙበት ነው። ይህ በትር መስቀል ይባላል። ሌላው በበቀንድ አይነት ጥምዝ ጥምዝ የሆነ ዙሪያውን የሚቀረጽ አለ። በእጅ መስቀል ላይ የሚይዙት ይህንን ቀርነ በግ ይሉታል። ሌላው በመስቀሉ ጫፍ ላይ ክብ ሆኖ በመስቀሉ ማዕከል ላይ መስቀሉ እየታየ ምልክት ምልክት እየሆነ 12 ያህል ምልክቶች ያደርጉታል። ያንን ደግሞ ሐዋርያ መስቀል ይሉታል። ግማደ መስቀል ጊሸን እንደተቀመጠው አይነት ነው። አራቱ ሊቃነ ጳጳሳት ለአራቱ ክፍለ አህጉር ሲካፈሉ የቀኝ እጁ ለኢትዮጵያ የደረሰው ጊሸን እንደተቀበለ ታሪካችን የቤተ ክርስቲያን ዜና ያስረዳል። ይህንንም እናምናለን፣ እርግጥ ነው። ጉንደ መስቀል የሚሉት በእጸ ሳቤቅ ሀረግ አይነት አብርሃም ለይስሐቅ ቤዛ የሰዋው በግ ከእህቱም ግንድ ነው የተገኘው። ያንን ቅርጽ አሳይቶ በሀረግ የሚስቡበታል የሚያደርጉት ይህንን ጉንደ መስቀል ይሉታል። ትእምርተ መስቀል ማለት በእጅ የሚያዝ በቤተ ክርስቲያን ላይ የሚደረግ በሰውነት ላይ የሚቀረጽ ሁሉ ነው። ትእምርተ መስቀል የመስቀል ምልክት ማለት ነው። መነኮሳት በቆባቸው ላይ፣ ምእመናን በአንገታቸው ላይ፣ በጸናጽል ጫፍ ላይ፣ በጥና በማንኛውም የቤተ ክርስቲያን ንዋየ ቅድሳት ላይ ይደረጋል። ማኅተመ መስቀል ዋናውን ስፍራ የያዘ ለምስጢራዊ ተልእኮ የሚያገለግል የመስቀል ማኅተም ማለት ነው። በንዋየ ቅድሳት በምስጢር ያለ ስለሆነ ማኅተመ መስቀል ይባላል። ያ መስቀል ከብረት ይሰራል፣ ከነሐስ ይሰራል፣ ከወርቅ ይሰራል፣ የእንቁ ፈርጥ ይደረግበታል። ከማንኛውም የከበሩ ድንጋዮችና እንጨቶች ከእብነ በረድ ተሰርቶ ካህኑ የሚያሳልምበት ከሆነ ምንም ብልጫ የለው። ያው መስቀል አንድ መስቀል አጹር አምዳ ወድዳ ለቤተ ክርስቲያን መሰረቷ ስክተቷ ጉልላቷ መስቀል ነው። ከመስቀል በላይ የለም። መስቀል መልእልተ ኩሉ ነገር መግረሬጸር ጠላት ዲያብሎስ የተቀጠቀጠበት መስቀል ነው። መስቀል ኃይል ነው። መስቀል ክብርና ጌጣችንም ነው። በደም ተጣልተው በጦርነት በተሳለፉበት መካከል መስቀል ሲገባ ስለ መስቀል ክብር ጦርነትን ያቆማል። መስቀል አንዱ በስህተት ወይም በድፍረት ሰውና ሰው ቢጋደል ማሩልን፣ ታረቁልን ብለው ቢሄዱ ያስታርቃል።
በሽታን ያበርዳል ጦርነትን ያበርዳል ጠብን ክርክርን ይሽራል ክብረ በዓላት ብዙ ጊዜ መነሻቸው አንዱ እምነት ነው ታሪክንም መነሻ ያደረጉ ክብረ በዓላት አሉ መስቀልን እናከብረው መነሻው የኢትዮጵያ ኦርቶዶክስ ቤተክርስቲያን መታሰቢያ ባደረገችው መስከረም 17 ነው ደመራው 16 ይደመራል በዓሉ 17 ይከበራል በብዙ ቦታ ላይ ከዘመን መለወጫ ጀምሮ የመስቀል ዝግጅት ይደረጋል ልጆች ማታ ማታ እየተገናኙ በየቤቱ እየዞሩ ሆያ ሆዬ ይጫወታሉ ሆያ ሆዬ ጨዋታው ብዙ ጊዜ ሰዎችን ማግባባት ነው ቃል ማስገባት ነው እንጀራ እርጎ ጠላ ብር የሚሰጡ ሰዎች አሉ ሁሉም ቃል የተገባው ይሰበሰብና በደመራው ለት እንደ ተገኘው የገንዘብ ብዛት ከብት ሊታረድ ይችላል ፍየል ሊታረድ ይችላል ሳይታረድም ደግሞ በጠላና በእንጀራ ድግስ ሊታለፍ ይችላል ለማህበረሰቡ የጋራ መደሰቻ ወይ መዝናኛ ነው የሚያደርጉት መብላት መጠጣት አለ መጨፈር አለ ምርቃን አለ እርግማንም አለ ቀደም እንዳልኩት አረረ አረረ መስቀል ጠባ ዛሬ በሽዋ በትግሬ ይላሉ ሰቡ ረቡ ወጡ ገቡ የሚለውን እንደዚሁ ይተርኩሰው እርግማን አለ ወየኔ ጌታ የገደለበት ጉድጓድ ሆደና ውሃ ሞላበት የማንረኛ ከብታ ጠጣበት ወየኔ ጌታ ወንድ ነው ወንድ በደም ይዋኛል እንደወላድ ወይም በደም ያስዋኛል እንደወላድ ይያሉ ያሞግሳሉ ጀግና ነህ ነው ግብርናውን ከፍ ከፍ አድርገው የሚያሳዩ ነገሮች ሊናገሩ ይችላሉ ከሌላ ጋራ ያወዳደሩ ደግሞ አንተ ጠንካራ ገበሬ ነህ እኛም ያናስበን ነው የመጣ ነው ለግስ ስጠን ይያሉ ያሞጋግሱታል እንደገና ሴቷንም ቢሆን ወየኔ መቤት የፈተለችው የሸረርድር አስመሰለችው ሸማኔ ተፍቶ ማርያም ሰራችው ለዚያች ለማርያም ዘኑላት አመት ተመንፈቅ አለቀላት ወየኔ መቤት ብትሰራ ዶሮ ወጡ አይሸታል ገመገም ዙሮ ይያሉ እሷንም ያሞግሳሉ አሁን እነዚህ ሙገሳዎች ስናቸው ባልትና ሙያ ላይ የሚያተኩሩ ናቸው ቁንጅናዋንም ቢሆን የሚገልጹ ነገሮች ልናገኝ እንችላለን ወየኔ መቤት ሎሚ ተረከዝ ትሩንጎባት ንጉስ ለቁባት የተመኟት ተመኟት እንጂ መች አገኟት ይላሉ እንግዲህ ምኞት ራሱ ያ የሚፈጥረው ነገር በቤተሰብ ጥሩ አይሆንም በሚል ውበቷን አይተው አደነቋት ግን አላገኟትም የሚል ነገር ይናገራሉ ሰዎች ስጦታ እንዲሰጧቸው ማግባቢያዎች ናቸው ሲሰጧቸውም አመስግነው ይሄዳሉ ካልሰጧቸው ደግሞ ድካማቸውን ይገልጻሉ አረ በቃ በቃ ጉሮሯችን ነቃ አረ መሸ መሸ ጅባንኮሻኮሸ እንግዲህ ወደ ሌላ ለነሄድ ነው ነው ነገሩ እንዲህ የመሳሰሉትን ግጥሞች እየደረደሩ ነው የሚቀበሉት አሁን ይሄንን ስናየው ሙሉ በሙሉ ባህላዊ የሆነ ነገር ነው እንጂ ከእምነት ጋር ግንኙነት የለውም አንዳንድ ቦታ ለምሳሌ ወደ ሰቆጥ አካባቢ መስለኛል ተሲነነ የሚባል እንትናላቸው ተሲነነ የተማሩ ሰዎች ዲያቆናት ካህናት መርጌታዎች ጭምር የሚሳተፉበት ለምስጋና በዓሉን ለማሰብ ነው ምን ያገኙትን ገንዘብ ደግሞ ንዋይ ቅዱሳት መግዣም ያደርጋሉ ሰዎችን ይጋብዛሉ ወደዚህ ወደ ደጀን አካባቢ የሚቆረጠው እንጨት ከሁሉም የረዘመ ከሆነ ያ ሰው ያመቱ ትልቅ ሰው ተብሎ ተከብሮ ይቀጥላል ድግስ ያበላል አመቱ ሙሉ ሰው ትልቅ ሰው ነው በሚቀጥለው አመት ግን ሌላ ረጅም እንጨት ቆርጦ ያመጣ ሰው ነው ያንን ትልቅ ሰው የሚባልን ነገር የሚወስደው እኛ ሀገር ላይ መስቀል ከሰሜን እስከ ደቡብ ጫፍ ነው የሚከበረው ከቦታ ቦታ አንድ አይነት አይደለም ለምሳሌ ወደዚህ ወደ አዲስ አበባ አካባቢና ዙሪያው ላይ ደመራው የሚቃጠለው በዋዜማው ወደ 12 ሰዓት ምናምን ደመራ ይቃጠላል ወደ ጎጃም ወደ ጎንደር ወደ ትግራይ ስንሄድ ደግሞ ደመራ 12 ሰዓት ላይ ይቃጠላል ገጠር ከሆነ ከሌሊቱ 11 ሰዓት እስከ 11 ተኩል ባለው ጊዜ ነው ደመራው የሚቃጠለው ከተማ ከሆነ ደግሞ ጧት ነው ረፋድ ላይ ነው የሚቃጠለው ይሄ ለየት ያለ ነገር ይታይበታል ሁሉም ጋር ተመሳሳይ የሆነ ነገር እናያለን አንደኛ ደመራው እምነት መነሻ ያረገውን ነገር መታሰቢያ የሚያደርግ ነገር ነው መሃል ላይ ሁሉም እንጨቶች የሚቆሙበት
قطلو ميقوم ودا سر تقفرو ميغابان چتا الله እሱ ላይ መስቀል አይነት ነገር ሁሉም ያደርጋሉ አንዳንዶቹ አዳባም ጭምር ያደርጋሉ ያቺ እንጨት የምትወድቅበት አቅጣጫ ላይ ሰዎች የሚከተሉት እምነት ተመሳሳይ ነው ለምሳሌ ይሄ እንጨት የወደቀበት አቅጣጫ ያለው አዝመራ ጥሩ ነው መልካም ነገር ይሆናል ብሎ የማሰብ ነገር አለ አንዳንዶቹ አመዱን በጃቸው ነክተው ግንባራቸው ላይ መስቀል ሰርተው ለከርሞ በሰላም እንዲያደርሳቸው የሚያደርጉት ነገር ይሄ ይመሳሰላል ሌላው አንዳንዶቹ ደምራው ተቃጠለበት ቦታ ላይ ወይ እዛ ላይ በበሰለ ነገር ወይ በሱ ትርኳሽ ተርፎ በተቆፈረ ነገር ወይ መጀመሪያ ደምራው ሲቀጣጠል ቹቦው ወደ ከብቶቹ ወይም ወደ ቤት ወደ ቃ ምናምን ያነካኩ የሚመኙት ነገር ይሄ ተመሳሳይ ነገር ይሆናል የሚደመርበት ቀን የሁሉም አንድ ነው የሚቃጠልበት ቀን ነው ልዩነቱን ይመጣው እንጨቷ ወደ ምስራቅ አቅጣጫ ከወደቀች ጦርነት ይኖራል ብለው ሚሉ የሚሰጉ ሰዎች አሉ። ወደ ምዕራብ ከወደቀ ረሃብና ድርቅ ይኖራል ብለው ሚሉ ሰዎች አሉ። ወደ ሰሜን ከወደቀ ሰላም ይሆናል ይላሉ። ወደ ደቡብ ከሆነ ጥጋብ ይሆናል ሀብት ንብረት ይገኛል ብለው ይላሉ። ሁለት ነገሮች ይከናወኑበታል ብሎ ማለት ይችላል አንደኛው ባህላዊ የሆነውን ነገር ቀጣይ ማድረግ ነው በዓሉ የሚጠራቸው ነገሮች ሁሉ እንዲቀጥሉ ይደረጋል በዚህ ቀን ሌላው በአብዛኛው ያላገቡ ልጆች ናቸው ይሄን የሚያደርጉት ይሄንን ሲያደርጉ ምን ይፈጥራሉ በመካከላቸው ማህበራዊ ትስስርን ይፈጥራሉ ቡድናዊ ስሜትን ይፈጥራሉ አዲያ አበባውን ያመጡና እዚያ ፍሙ ላይ አድርገው እግራቸውን ጫንጫን ያያረጉ ሙቀት ይፈጥራልና ያ ሙቀት ወደ ተከዛቸው እየደረሰ እንዲሰማቸው ያደረጉ ምረት ይጠይቃሉና ከመነቱ ጋር ተያዘ ነው እንግዲህ ብዙ ቦታ ላይ ደመራው ሲከናወን ጸሎት ተደርጎ ነው ሌላው እዛ የተጠበሰ ነገር ለምሳሌ በቅጠል አድርገው ሊጥ እዚያ ውስጥ ያወጡና ይበላል የቁርጥማት በሽታ ያኔ ይጠፋል ይሁድ ቁርጠት ይጠፋል ሌላው በመስቀሉ ሚድን ነገር ሁሉ እንዲድን ግንባራቸው ላይ መስቀል ሰርተው ምረት ይለምናሉ አመት ያደረሳቸውን እግዚአብሔርን ያመሰግናሉ የደመራ በዓል አዲስ አበባ ውስጥ ፍልውሃ እዚ ፓርላማ አካባቢ ተፈሪ መኮንን ወደ ላይ እንደገና ጊዮርጊስ አካባቢ ብለን ያላቸው አካባቢ የተዘዋወረ መስቀል ደመራ እየተደመረ ተከብሯል በ19 28 የመስቀል በዓል ሲከበር የወታደራዊ ስሜት የተገለጸበት ወቅት ነው ይባላል ጠላትን ለመከላከል ነው ጠላት ከመጣ በኋላ ደግሞ ያንን ሊጠቀም አይችልም ጠላት ከሄደ በኋላም በተለይ በ1934 ዓመተ ምህረት ለአምስት አመት ያልተከበረበት ቀን ነው ሌልት ሮማን ወር ጣሊያን ሀገር ታስረው እንደነበሩ ሞቱ የሚል ሀዘን እንትን ስለተነገረ በዚህ በሀዘን ምክንያት ሳይከበር ቀርቷል እንግዲህ ወደ ደርግ ስንመጣ ደግሞ ደርግ ማርክሳዊ ለሊናዊ ሪዮት ዓለምን የሚከተል ነው ሃይማኖትን ከፍከፍ የሚያደርግ ነገር ማድረግ ከሪዮት ዓለሙ ተቃራኒ የሆነ ነገርን እንደመፈጸም የሚቆጠር ነው ሪዮት ዓለሙ ራሱ በቁሳካላዊ ነገር የሚያምን እንጂ በመንፈሳዊ ነገር የሚያምን አልነበረም ክረምት ላይ ችግርም ስላለ ጎመኑን በዛ ያረገ ሰው ይበላ ዘመን ይሸጋገራል እና ያኔ ጎመን ባወጣው ነፍስ አትኩራ ገብስ ይላል ጎመን ነው እዚህ ያደረሰኝ ነው አንዳንድ ቦታ ለምሳሌ እንጎሮ ገባሽ ይላሉ ቃሉ አጥሮ የተፈጠረ ነገር ነው እንጂ እንኳን ጓሮ ገባሽ ነው በይፋ ወደ ጓሮ የሚገቡት እሸት ለመቁረጥ በቆሎ እሸት ደረሰ ዘመድ ወዳጅ ተጠራርቶ ይበላል ወይም ያለው እንደልቡ ይቆርጣል ስለዚህ ያኔ መልካምነቱ ለመቅለስ እንጎሮ ገባሽ ይላሉ እና እንኳን ጓሮ ገባሽ ነው ብዙ ቅርሶችን በዩኔስኮ ካስመዘገቡ አገሮች ተርታ ኢትዮጵያ አንዷ ናት በአፍሪካ ውስጥ ትልቁ ያስመዘገበች እቺ ሀገር ናት 10ዎቹ የሚባሉት እንግዲህ የሚዳሰሱና የማይዳሰሱ ቅርሶች ውስጥ ነው እነዚህ 12ቱ ስነ ጽሁፎች ደግሞ የተመዘገቡት ዶክመንተሪ በሚባለው የምዝገባ ሂደት ውስጥ ነው ያሉት ስለዚህ 22 ናቸው እንጂ 10 አይደሉም ك
ከነዚህ ውስጥ አንዱ እንግዲህ አርባቱ ወንጌል የሚባለው መጽሐፍ የብራና መጽሐፍ ነው። አሁን እንደ ተጻፈና እንደ ተገኘ የሚሉ ነገሮች አሉ። እንደ ተጻፈ 15ኛው መቶ ክፍለ ዘመን አይደለም የተጻፈው፣ ከዛ በፊት የተጻፈ ግን በ15ኛው መቶ ክፍለ ዘመን ጀምሮ ተመዝግቦ ያለ የብራና መጽሐፍ ስለሆነ ነው። ሌላው የጳውሎስ መልእክት የሚባል ብራና ነው። እሱም የሐዋርያው ጳውሎስን መልእክቶች የያዘ የብራና ስለሆነ እንግዲህ እዚህ ውስጥም አጻጻፉን ማየት ይቻላል። በሌሎች ዓለሞች እንደዚህ አይነት በእጅ ተጽፎ ለረጅም ጊዜ የቆየ እምነታችን ላይ የተጻፈና መታየት መታወቅ ካለባቸው ነገሮች አንዱ ስለሆነ ይሄም አንዱ የተመዘገበበት ሁኔታን ያሳያል። ሌላው መጽሐፈ ሄኖክ የሚሰኝ ነው። መጽሐፈ ሄኖክ በኢትዮጵያ ብቻ የተገኘ መጽሐፍ ነው። ከመጽሐፍ ቅዱስ ውስጥ ከጠፉ ምዕራፎች አንዱ ነበር በዓለም ላይ እና ኢትዮጵያ ውስጥ ጀምስ ብሩስ የሚባል ሰው ወደ ኢትዮጵያ መጥቶ ነበር እና በጎንደር ቤተ መንግስት ውስጥ ይኖር ነበረ። ወደ አገሩ በሚሄድበት ጊዜ ይሄን በዓለም ላይ እንደሌለ ስለሚያውቅ እንደጠፋ ስለሚያውቅ መጽሐፈ ሄኖክን ይዞ ወደ አገሩ ሄዶ ከዛም እዛ አስቀምጦት ነበረ። ለረጅም ጊዜ እዛ ነበረ እና ከዛ በኋላ ነው ኮፒውም እንደዚህ ወደ አገር ውስጥ መምጣት የጀመረው። ኢትዮጵያ በዓለም ላይ ጠብቃ ያኖረችው በግዕዝ ቋንቋ የተጻፈ በመሆኑ ይህንንም የዓለም ቅርስ ብሎ ዩኔስኮ መዝግቦታል። ደብዳቤዎች ሁሉ ሳይቀሩ ዩኔስኮ መዝግቧቸዋል። አጼ ቴዎድሮስ ለብሪታንያ ንግስት የላኩት ደብዳቤ ሁሉ፣ አጼ ሚኒሊክም እንደዚሁ የጻፉት ደብዳቤ በዩኔስኮ ተመዝግበዋል። ኢትዮጵያ ትልቁ ሀብቷ ቅርሷና ታሪኳ ነው እና እነዚህን ነገሮች አልተጠቀምንባቸውም። በነገራችን ላይ 12ቱ ተመዘገቡ እንጂ መመዝገብ ያለባቸው ከእነሱም በላይ የሆኑ በጣም በርካታ የኢትዮጵያ የብራና ጽሁፎችና ሌሎችም ቅርሶች አሉ። ገና ብዙ ስላልሄድንባቸው ነው። ለምሳሌ አሁን ሰሞኑን ከዚሁ ከደመራ በዓል ከመስቀል በዓል ጋር እያገናኘን መጽሐፈ ጤፉት የሚባለውን መጽሐፍ እያነሳሳን ያለ ነው። ግሸን ደብረ ከርቤ ውስጥ የሚገኝ መጽሐፍ ነው። ይሄ መጽሐፍ በ14ኛው መቶ ክፍለ ዘመን ግማደ መስቀሉ በሚመጣበት ሰዓት ምን ምን ቅርሶች አብረው እንደመጡ፣ ምን አይነት ሁኔታዎች፣ እንቅስቃሴዎች እንደነበሩ በዝርዝር የሚያስረዳ መጽሐፍ ነው እና ይሄ መጽሐፍ በዩኔስኮ መዝገብ ውስጥ መመዝገብ ግድ ይለዋል። የአባ ማስያስ የሚባል መጽሐፍ አለ። አባ ማስያስ በዚህ በወሎ ሐይቅ እስጢፋኖስ ውስጥ ያለ ቅርስ ነው። እሱ አሁን የሳይንስ አስተሳሰቦች የጂኦሜትሪ አስተሳሰብ ውስጡ የያዘ በ14ኛው መቶ ክፍለ ዘመን እንደ ተጻፈ የሚነገርለት የዓለምን አፈጣጠር ሁሉ የሚያስረዳ መጽሐፍ ነው። ለምሳሌ ስለ ባህር፣ ስለ ውቅያኖስ ሁሉ ያስረዳና ከውቅያኖሱ ማዶ ሩቅ ትልቅ መሬት እንዳለ የሰው ልጅ ገና ወደፊት የሚያገኘው ግን የተወሰኑ ሰዎች እዛ ላይ እንዳሉ፣ ወደፊት ያ ቦታ ትልቅ የህዝቦች መሰባሰቢያ እንደሚሆን ሁሉ የገመተበት ነው። ይሄ እንግዲህ ኮሎምቦስ አሜሪካንን ከማግኘቱ በፊት አባ ማስያስ አሜሪካን የምትባል ሀገር እንዳለች የጠቆሙበት የብራና ጽሁፍ ነው። ከዚህ ሌላ በዛ በላስታ አካባቢ ባሉ አብያተ ክርስቲያናት ውስጥ የምታገኛቸው የጽሁፎች አሉ። ለምሳሌ የሂሳብ ነክ ቀመሮችን ሁሉ ልታይባቸው የምትችልባቸው ስዕሎችን የያዙ በኢትዮጵያ ገዳማት ውስጥ ብዙ ብራናዎች አሉ። በጣም ወርቃማ ዘመን የሚባለው በተለይ በብራና ውስጥ 15ኛው መቶ ክፍለ ዘመን ጀምሮ ያለው ነው እና ብዙ ብራናዎች ተጻፉ የሚባል በዛን ጊዜ እንግዲህ በራእይ የሚታዩ ነገሮችን ሁሉ በብራና ላይ ማስፈር በጣም የተለመደ ነበረ። ከዚህ ሌላ ጎንደር ውስጥ ለምሳሌ የደብረ ብርሃን ስላሴን ቤተ ክርስቲያን ስናየው አብዛኛው ግድግዳውና ጣሪያው በስዕል ያሸበረቀ ነው እና እነዛ ስዕሎች መጀመሪያ ብራና ላይ ነበረ የተሳሉት። ብራና ላይ ተስለው ልክ እንደ ንድፍ ተቀምጠው ያኛውን ንድፍ ነው ወደ ግድግዳውና ወደ ጣሪያው ላይ ያመጧቸው። በዓለም ላይ ስዕል ማንኛውም ሰው ሲማር ጎንደሪያን አርት ተብለው የሚሰጠው አንዱ ትምህርት ጎንደር ላይ ደብረ ብርሃን ስላሴ ያሉት ስዕሎች ናቸው። ለምንድን ነው? አብያተ መንግስታቱ የዓለም ቅርስ ስለሆኑ አንድ ቅርስ ሆኖ ስለተመዘገበ ነው። ለብቻው ግን መመዝገብም ያለበት ይመስለኛል። ከብራናው ላይ ወደ
ኪነ ህንፃው ላይ ነው ስዕሎቹ የመጡት። ውሃ ቢነካቸው አይበላሹም። በኋላ ሲጠና የእንቁላል ይሄ ፈሳሹ ነጩ ቀለማቱ በሱ እየተመቱ ነጭ ሽንኩርት ተላቅጦ አብሮ ተመቶ ቀለማቱ በዛ ስለተሰራ ልክ እንደ መስታወት ሻይን እያብለጨለጨ ቀለሙ ምንም የማይሆንበት ለዘላለም አብሮ እስከ ዛሬ ድረስ ያለበት። ይሄ እንግዲህ የመጀመሪያው ሙከራ ብራናው ላይ ተደርጎ ከዛ ወደዛ ሪፍሌክት የተደረገ ወይንም የተንጸባረቀ ነው። የኢትዮጵያን ታሪክ ስናይ ወደ ሙሉ የሚጠጋው የቤተ ክርስቲያን ታሪካችን ነው። ቤተ ክርስቲያኒቱ ባላት የረጅም ዘመን ታሪክ የአገሪቱን ስርዓተ መንግስት፣ ስርዓተ ቅርስ ጠብቃ በማኖሯ ምክንያት የተፈጠሩ የቆዩ ናቸው እነዚህ ቅርሶች። ስለዚህ ቤተ ክርስቲያን ዋነኛዋ የእነዚህ ቅርሶች ባለቤት፣ ጠባቂ እና አመንጪ ናት ማለት ይቻላል። ቢቢሲ ወደ ኢትዮጵያ መጥቶ ስለ ሂሳብ አንድ ጥናት ሲሰራ የሂሳብ ትምህርት ለምሳሌ ኮምፒውተር በአንድና በዜሮ በሚባሉ ቁጥሮች ነው የተሰራው። አንድና ዜሮ መጠቀም የጀመሩት ከሺህ ዓመታት በፊት ኢትዮጵያውያን ናቸው ብሎ ብራና ላይ ያሉ ሂሳቦችን ከብራና መጽሐፎች ላይ ሂሳብ እንዴት እንደሚሰራ መዝግቦ ያሰራጨው ፕሮግራም አለ። የሂሳብ እውቀት ራሱ የመጣው ከኢትዮጵያ ነው። ዜሮና አንድን መጠቀም ዛሬ ዲጂታል ዓለም ነው ኮምፒውተር ነው የሚባልበትን ዘመን ቀደም ብለው የጀመሩ ናቸው ብሎ ያመጣው ከዚሁ ከብራና ጽሁፎቻችን። ሃይማኖታዊ ብቻ አይደሉም ብራናዎቻችን፣ የሳይንስ አስተሳሰቦች ውስጣቸው አለ፣ ፍልስፍና ውስጣቸው አለ፣ የሂሳብ ቀመሮች ውስጣቸው አለ። ስለዚህ ቤተ ክርስቲያን በጣም ሀብታም እና ጠብቃ ያኖረች ሆና ማስተዋወቅ ላይ ግን ገና የሚቀራት እና ብዙ ማስተዋወቅ ያስፈልጋል። ኪነ ህንፃዎቻችንን እንፈትሻቸው። ወደ አክሱም አካባቢ እና ወደ እንደዚሁም ደግሞ ትግራይ ውስጥ ወዳሉት አብያተ ክርስቲያናቶቻችን ጥንታዊ አብያተ ክርስቲያናት የምንላቸውን እነ አብርሃ ወአጽብሐን እንደዚሁም ደግሞ በተለያዩ የተራሮች ላይ ሀውዜን አካባቢ ባሉ ገራልታ ተብሎ በሚጠራው የተራሮች ጥልፍልፍ ውስጥ ያሉ በጣም የሰው ልጅ እንደ ልቡ ማይደርስባቸው ተራራ ውስጥ ተደብቀው ያሉ ከአንድ ወጥ ድንጋይ የተሰሩ ብዙ እነ አቡነ ይማታ የሚባሉ አብያተ ክርስቲያናት አሉ። በተለይም ደግሞ በአምስተኛው በስድስተኛው መቶ ክፍለ ዘመን ለዚህ የተገነቡ ገዳማት እና እነሱን ማየት ግድ ይላል እና የመስኮት ቅርጾቻቸው ጣሪያዎቻቸው፣ ግድግዳዎቻቸው ላይ የተንጸባረቁ ቅርጾች አሉ። እነዚህን ቅርጾች ስናያቸው አብዛኛዎቹ የመስቀል ቅርጾች ናቸው። ቤተ ጊዮርጊስን ስናየው በ12ኛው መቶ ክፍለ ዘመን የተሰራ ነው። አናቱ በመስቀል ቅርጽ የተሰራ ነው። የላሊበላ ስሙ ራሱ የክርስትና ስሙ ገብረ መስቀል ነው። የባለቤቱ ስም መስቀል ክብሯ ነው። አብዛኛዎቹ የላሊበላ አብያተ ክርስቲያን ከመስቀል ጋር የተገናኙ ናቸው ቅርሶች። ስለዚህ መስቀል ኢትዮጵያ ውስጥ በነ ዘርዓ ያዕቆብ በነ አጼ ዳዊት ከመምጣቱ ግሸን ላይ ከመቀመጡ በፊት በመስቀል የማመኑ በመስቀል የመፈወሱ መስቀል የመገለጫ እንደሆነ የምናይባቸው የቀደሙ ታሪኮች አሉ ማለት ነው። ስለዚህ የበለጠ ያ ግማደ መስቀሉ መምጣቱ መስቀልን የማክበሩን የበለጠ አጠነከረው እንጂ እምነቱ ተያያዥነቱ ቀደም ብሎ የነበረ እንደሆነ በእነዚህ ኪነ ህንፃዎች ላይ ማየት ይቻላል። በብራናዎቹ ላይም እኮ ማየት ይቻላል። ብዙ ብራናዎች ምልክቶቻቸው የመስቀል ምልክት ነው። ከ15ኛው መቶ ክፍለ ዘመን በፊት የተጻፉ ዛሬ ያወራናቸው ሁሉ እኮ አላቸው። ገና ያልተመዘገቡ በጣም ብዙ ናቸው ያሉት። ማስመዝገብ ለእኛ ብቻ አይደለም ጠቀሜታው፣ ለዓለም ህዝብ ሰው ለተባለው ሁሉ ጠቀሜታ ስላለው ነው የሚለፋው። ጥምቀቱም አለ። እንደው የመስቀሉን እኮ ራሱ ስናስመዘግብ ተመዘገበ ስንል ግሸን ደብረ ከርቤ እኮ አልተመዘገበ ገና እኮ ያ ታምራዊ ቦታ ገና በውስጡ ያለው ቅርስ ገና አልተመዘገበም እኮ። ደብረ ሊባኖስ እኮ ብዙ ታሪክ ያለው ብዙ መጽሐፍ የተጻፉበት ብዙ ቅርስ የተቀመጠበት ብዙ ፍልስፍናዎች ያሉበት ቦታ ነው። ገና በደንብ አልተመረመረም። ይምርሃነ ክርስቶስ
አባቶች እዛ አካባቢ ሲጎበኝ ለጉብኝት ለሚሄድ ሰው ውሃ ላይ ነው የተሰራው ብለው ረጅም ከአራት ሜትር በላይ የሆነ ብረት አምጥተው ኪነ ህንፃው ያለበት ቦታ ላይ ምንም አይነት አምድ እንደሌለው ያሳዩናል። ስለዚህ ያ ቤተ ክርስቲያን ያ ቤተ መንግስት ውሃ ላይ ነው የቆመው ማለት ነው። እንግዲህ 900 ዓመት አካባቢ ነው ይምርሃነ ክርስቶስ እና ያ ውሃ ሽታ ማምጣት አለበት። እዛ ስታግናንት የቆመ ውሃ ከሆነ ግን አይሸት። ሃይድሮሎጂስቶች የውሃ ጥናት የሚያደርጉ ሰዎች ያንን ቦታ ሊመረምሩት የሚጋብዝ ነገር ነው። ገና ክፍተት አለ። ይምርሃነ ክርስቶስ ከሁሉም በፊት ቀድሞ መመዝገቢያ የነበረበት ነው። ገና ከኛ ብዙ እንቅስቃሴ ስለሌለ ስላልተጠና ጭምር ነው እስካሁን ድረስ የቆየው። ሁሉም የኢትዮጵያውያን ነው። ምንም አይነት ማዳላት ሳይኖር አሉ ምንላቸውን ቅርሶቻችንን ከፊት የሚሰለፉ ቅርሶቻችንን ማስመዝገብ፣ ስለ እነሱ ኖትቦት ማውራት፣ ማስተዋወቅ ግድ ይላል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች መስቀልን አብይ ጉዳይ አድርገን ለዛሬ ያቀረብንላችሁ መሰናዶ ይህን ይመስል ነበር። አዲሱ ዓመት የሰላም የጤና የፍቅር ዓመት እንዲሆንልን እንመኛለን። Come on.